السلام عليكم ورحمة الله وبركاته. ودي تكبراتشو وندموشينا توشي يا أباي نقصوش دمنا لاتشو لين يا الله سلام زنتنا بركاتو له لاتشو ميهون انديهم لعلم هزبوش بمولو بثلي يمرقمو باهونو ساعات بدعام ولاتشن نمي ياسا السبننا ياسجنك ان لالو لإيتيوبيا هزبوش بثلي رقمو ጦርነት ያንጃብባቸውና በተለየ ሁኔታ ባሁን ሰዓት ትልቅ የሆነ የእርስ በርስ ጦርነት ውስጥ የገቡት ውድ የተከበሩ የቤተሰቦቻችን የትግራይ ተወላጆች ወይም ደግሞ የትግራይ ቤተሰቦች እነዚህን ሁሉ ባለበት ሁኔታ የዚህ አይነቱ ጭንቀት በጎን ባለበት ሁኔታ ከተለያየ በጣም አስር ጊዜ በተለያየ ሁኔታዎች ሰበር ዜና ትኩስ መረጃ የመሳሰሉት እየተባሉ በተለያየ ሁኔታዎች የሀገራችን ሁኔታ እየሰማችሁ እየሰማን ስለሆነ ሌላው ቀርቶ ጠቅላይ ሚኒስትሩ ከዛም ደግሞ ምክትል ጠቅላይ ሚኒስትሩ ከዛ የጦር ኃይል አዛዡ ከዛም የፖሊስ የሆነ ነገሩ ብቻ ሁሉም የአማራ ክልል የሆነ ነገር ብቻ በተለያየ መልኩ የኢትዮጵያን ጉዳይ በተመለከተ በብዛት ከዋናው ሶርስም ይሁን ወይም ከዋናው የኢቲቪ ወይም ደግሞ ሌሎች ማለት ምንጮችም ይሁን ከሌሎቹ አካባቢዎች እየሰማን ያለ ነው። እናም በዚህ አጋጣሚ ይህንን ዛሬ ያስኩትን የህዳሴው ግድብ ውይይት ችግር ገጥሞታል የሚለውን ርዕስ የያዘ ራሱ ከግብጽ ሚዲያ ምክንያቱም ብዙ ጊዜ ሌላ በሚሆንበት ወቅት አንዳንዴም ይክዳሉ እነሱ ግን ይህ የህዳሴው ግድብ ውይይት ችግር ለምን ገጠመው ውይይቱ ለምን በዚህ አይነት ሁኔታ ነው ያለው የሚለውን ከማብራራቴ በፊት ባሁን ሰዓት ከታዘብኳቸውና በጣም ጥንቃቄ ልንወስድባቸው ከሚገባው ከሀገራችን ሁኔታ ጋር በተያያዘ አንድ ትንሽ አጭር ነገር ማለት ፈልጋለሁ። በዛውም ወንድሞቼቶች ተጠራርተው እስኪመጡ ድረስ ሼር አድርጉ እና በሃይማኖቴ በቁርአን ላይ እንደዚሁም በርግጠኝነት በየሃይማኖት የሚባለው ነገር ምንጫችን ከአዳም ጀምሮ ነቢያቶች የሚያስተውሱን በአንድ አይነት ጉዳይ ነውና ሁላችንም ልንጠነቀቀውና እንደገናም ሎጂክም የሚቀበለው ይሆነ ትክክለኛ የአካዳሚኩ አካሄድም የሚያመለክተን ይሆነው ነገር ምንድነው እርግጠኛ ባልሆንባቸው ነገሮች ላይ አለመጨነቅ ስለዚህ እርግጠኛ የሆኑ ጉዳዮችን ለማግኘት የምንሄድባቸው ሂደቶችን ደግሞ እንደዛው በጣም ጠንቃቃ ማድረግ ነው። ከዛ አንጻር አንድ በጣም ሁልጊዜ እንደ ህይወት እኔ ለራሴ መመሪያ አድርጌ ያስኩት ከዚህ በፊት በተለየ መልኩ ያስተዋወስኳችሁ ግን አሁን ሌላ የቁርአን አንቀጽ አለ። ያ ምንድነው የሚለው አንድ የሆነ ዜና ወይም አንድ ወኢዛ جاءهم امر من الخوف اذاعوا به لال او من الامن او الخوف የሆነ በስራት የሆነ በስራትን ያዘለ የሆነ ወሬም ይሁን እንደዚህ ተደረገ እንደዚህ ድል ተደረገ ወይ እንዲ ተደረገ ከሚሉ ዜናዎችም ይሁን ወይም ደግሞ የሚያስከፋ የሆነ እንዲ ተመታ እንደዚህ ተጎዳ እንደዚህ ሁለቱንም አይነት ዜናዎችን በሚደርሳቸው ወቅት በጉዳዩ ላይ አጣርተው እንደገና ደግሞ ትክክለኛ የሆነ እርምጃ እነሱን የሚመለከታቸው ነገር ከመውሰድ ይልቅ እዛም እዚህም በማራባት ምናልባትም አንዳንዴ ያልተጣራ ነገር ሊሆን ይችላል። ለምሳሌ በጣም ከሚገርም ነገር ሌላ አካባቢ ላይ ሌላ ጦርነት ላይ የተወነጫጨፉትን አይነት ቪዲዮዎች ሳይቀር አምጥተው እኛ ዘንድ ይህ ነገር የሆነው ኢትዮጵያ ውስጥ ነው በማለት የተለያዩ ወሬዎችን ሊያወሩልን የሚሞክሩ ሰዎች አሉ። በዚህ አጋጣሚ አንድ በጣም ግልጽ አድርጌ የምነግራችሁና በጣም አደገኛ የሆነው ነገር ይሄ ሁላችንም የሚመለከት ነው እና ጥንቃቄ እንድናደርግ ስል ነው ምነግራችሁ። ሰዎች ዩቲዩብ ላይ እኛ ባየንላቸው ቁጥር ሁላችንም በታየን ቁጥር በዛ በታየው ቁጥር ልክ ሰዎች ይከፈላቸዋል። ስለዚህ ቢዝነስ አለበት ማለት ነው ለሁላችንም ነው ማለት። ስለዚህ የምንናገረው ነገር ላይ ኃላፊነት በጣም ተሰምቶን ጠንቃቃ ሆነን ምን ልበል
ይህንን ካልኩኝ ሰዎች ዘንድ ምን ይሆናል? አንዳንዴ የሆኑ እናትን ላስለቀስ ይችል ይሆን? ምክንያቱም እዛ መቀሌ ውስጥ ወይም ትግራይ ውስጥ አንድ እህት ወንድም ወይም ልጅ ትምህርት ቤት ራሱ ሄደው ዩኒቨርሲቲ እዛ የተቀመጡ ልጆች አሉን እና ስለዚህ እነዛን ሰዎችን ላስጨንቅ ይችል ይሆን? እኔ የምናገረው ንግግር ትክክለኛና የተጣራ እንደው የተጣራ እንኳን ቢሆን ማውራት አለብኝ የለብኝም የሚል ኃላፊነት ያልወሰደ የሆነ አንድ የሚያሳስበው ብዙ ሰዎች አይተውለት ፔጁን በጣም ብዙ ሰዎች ብር እንዲያገኝበት ማለት ሂት ባደረጉ ቁጥር በነካኩለት ቁጥር ቪው ተቆጥሮ ያዩለት ሰዓት ተቆጥሮ ዩቲዩቦች የሚከፍሉትን ብር ብቻ የሚያይ ሰው ከሆነ በጣም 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 ሳያስበው አደጋ ሊያስከትል ይችላል። ሌሎች ላይ በጣም ትልቅ የሆነ ጥፋት ሊያመጣ ይችላል። ሰዎች ሊታመሙ ይችላሉ። ሰዎች ጭንቀት ውስጥ ሊገቡ ይችላሉ። ይህን በተመለከተ በነገራችን ላይ አንድ ፕሮግራም አዘጋጅቼላችኋለሁ። በጣም ታዋቂ የሆነ አንድ ዶክተር ወንድም አለን እዚህ አካባቢ፣ ዶክተር ዛኪ ሸሪፍ ይባላል። እዚህ በአሜሪካው ካሉ ታላላቅ የሆኑ ሳይንቲስቶች ውስጥ አንዱ ነው። እና ሰዎች እንዲህ ጦርነትም ሲሆን ወይም የተለያዩ ነገሮች ቢጨነቁ የሚያስቡ እንደዚህ አገራችን ብለው የሆነ ጭንቀት ውስጥ በሚገቡበት ወቅት ሊወስዷቸው የሚገቧቸው የሆኑ ጥንቃቄዎች በአስተሳሰብ ላይ የሚል በዛ ርዕስ ላይ እናወራለን። እናም ለዛ እንዘጋጀ። ስለዚህ ሰዎች ምን ያህል ሊጨነቁ እንደሚችሉ ሊያስቡ እንደሚችሉ እናቶች እህቶች ሊያለቅሱ እንደሚችሉ በተለይ ሴቶች እህቶቻችን እነሱ ሞር ኢሞሽናሊ በጣም ኢንቮልቭ ስለሚያደርጉ ወይም ስለሚጨነቁ ነው የምነግራችሁ። እና ይህንን ስሜት ያላገናዘበ በተለይ ርዕስ አሰጣጥ አንዳንዱ በጣም ይገርማል። በቃ እንደዚህ ፈነዳ ተቃጠለ ምናምን ይለንና ስንገባ ምንም የተቃጠለም የፈነዳም ነገር የለም። ስለዚህ እንዲህ አይነት ከርዕስ አሰጣጥ ጀምሮ እንደዚሁም ደግሞ ከምንናገራቸውና ቃላት ከምንመርጥባቸው እንደዚሁም ካልተጣሩ ከሆኑ የተለያዩ ቪዲዮዎች እና ከተለያዩ አንዳንድ ፌስቡኮች የተወሰዱ በስሜት ብቻ ከዚህም በኩል በደጋፊዎች ብቻ ለጭብጨባ የተሰሩ የሆኑ ቪዲዮዎችን ሰዎች መሀል የምንረጭ ከሆነ ምን ይላል በቁርአኑ መሰረት? እንደዚህ አይነት ነገር የሚያሰራጩ ሰዎች ለሰይጣን በር ይከፍታሉ ይላል። ለሰይጣን በር ይከፍታሉ፣ ሰዎች መሀል ጥላቻን ይፈጥራሉ፣ ሰዎች መሀል መጨካከንን ይፈጥራሉ፣ ሰዎች መሀል አንዳንዴ ሊወስዱት የማይገባውን እርምጃዎች እንዲወስዱ ያደርጋቸዋል ይላል። ولولا فضل الله عليكم ورحمته لاتبعتم الشيطان الا قليلا. الشيطان مهلاچو ገብቶ በጣም ብዙዎችን ሊያወናብዳቸው ይችላል። የሰው ሰይጣን የጂንም ሰይጣን። ከዛ በኋላ ምንድነው ግን ማድረግ ያለብን የሚለውን ሲጠቁመን ግን ምን ይላል? ولو ردوه الى الرسول والى اولي الامر منهم ይላል። እዛ ውስጥ የተለያዩ አሁን ከሰሞኑ ከተመጣልን ዜናዎች ከተጣሩ የሚመስሉ የሆኑ ዜናዎች ከመንግስት በኩል የመጡ ዜናዎች መስጊድ ሊያቃጥሉ ወይም ቤተክርስቲያን ሊያቃጥሉ የሆነ ምንድነው ይባለው ቄስና ሼክ መስሎ ምናምን የሚል ዜና ሰምተናል። ስለዚህ እንደዚህ አይነት ነገሮችን በጣም በአባባስናቸውና ትክክለኛ አቀማመጣቸውና እንደተሰሙት ካላወረድናቸው እና የተለየ አይነት አነጋገር ከሰጠናቸው ሰዎችን ልናነሳሳ እንችላለን፣ ሰዎችን ልናጠላላ እንችላለን ሳናስበው። ስለዚህ እንደዚህ አይነት ነገሮች በጣም በጥንቃቄ ነው ሊወሰዱ የሚገባው። ስለዚህ ምን ይላል ቁርአኑ ላይ እና በአለውም ትክክለኛው አካሄድ ወለው ረዱ ኢለ ረሱል ይላል። ለምሳሌ ነቢያቶች ባሉበት ጊዜ ለነቢያቱ ቢመልሱት ወይም ከነሱ በታች ባሉ አዋቂ የሆኑ ሰዎች ፖለቲካሊ በጣም በሳል የሆኑ ሁላችንም የራሳችን የምናውቃቸው ጥሩ ጥሩ ሰዎች ብለን የምናስባቸውና ረጋ ያሉ ነገሮችን በጥሩ ሁኔታ ሊያስረዱን የሚችሉ ሰዎች ጋራ ወደዛ መሄድ ነው። ብዙ ጊዜ ወጣት የሆነ አክቲቪስት የሆነ በጣም ስሜቱ እንትን ያለ ግን በትምህርት ያልጎለበተ በሚሆንበት ወቅት የሚሰጣቸው እይታዎች ትንሽ ወጣ ሊሉ ይችላሉ። ስለዚህ ወደ እንትኑ ልምጣ። ስለዚህ በአጠቃላይ እንግዲህ በተቻለን መጠን ከ
تساساتو يهونو ويم دغمو يتساساتا مرجاوچن يا قبلو سوچن كميا ونا بدون اينت اكالوچ بتام تنقاقي لنوست يگبال يالكوين ودا ودا انتنو متال ودا زيناو اهون يهداسيو گدب ويت چگر گتموتال چگرو በውይይቱ መሰረት በትላንትናውም ከዛም በኋላ ባሉት ውይይቶች ቀደ ቀጠሮ ሳምንት ውስጥ ኢትዮጵያ ግብጽና ሱዳን ሶስቱም እየተወያዩ ሄደው መጨረሻ ላይ አንድ ለህብረቱ ወይም ደግሞ ለአፍሪካው ህብረት የሚመች የሆነና ለውሳኔ የሚያልፍ የሆነ እይታዎች ተነጋግረው መጨረሻ ላይ መሰጠት ነበረበት እናም በውይይቱ መሰረት የኢትዮጵያና የሱዳን እይታ እዚህ ላይ አንድ ሆኗል ያ እይታቸው ምን ይመስላል ሚለውን ከውይይቱና ያዋለን የውይይታቸው ሂደት ወይም ደግሞ የነሱ እይታ የኢትዮጵያና የሱዳን እይታ ብዙ የባለሙያዎችን ምክንያቱም እነሱ ብዙ ጊዜ የሚጠይቁት አሁን ያለው የአባይ ውሃ በከኢትዮጵያ ወደ ሱዳን ወደ ግብጽ በሚመጣበት ወቅት ያፈሳሰሱን ሂደት በተመለከተ እኛ ገብተን ጣልቃ ገብተን ኮንትሮል ማድረግ አለብን የሚል ሙሉ የሆነ አውቶራይዜሽን ይፈልጋል ወይም ፍቃድ ይፈልጋል ይሄንን ፍቃድ ደግሞ ኢትዮጵያ ልትሰጣቸው አትፈልግም ምክንያቱም የልዕልና ጉዳይ ነው የሚስጥር ነው የራሳችን የሀገራችን ጉዳይ ነው አንድ ይሄ ነው ሁለተኛ ስጋት አላቸው ወሃው ይሄን ያህል ጊዜ የተሰጠን ጊዜ በቂ አይደለም በዚህ ጊዜ ረሃብ ሊመጣ ይችላል ወይም ውሃ ድርቅ ሊመጣ ይችላል እናም ስለዚህ ለዛ ህግ ማውጣት አለብን እናም ሚል ነገር አላቸው ስለዚህ ይሄን ፍራቻቹን ሞያዊ ሆነ ህግን የሚያቅ የዚህ የውሃን አመጣጥ አወራረድ የሚያቅና ይሄንን የመብራት ስራ በሚጀመርበት ወቅት ሊሆን የሚችሉትን ነገሮች የሚያውቁ ባለሙያዎች ሞሪ ሳተፉበት እነዛ ባለሙያዎች ደግሞ ከአፍሪካው ህብረት ከራሳችን ከአፍሪካው አካባቢ ይሁኑ የሚል ነው የኢትዮጵያ ሞር ጥያቄ ማለት ነው ይሄንን ሐሳብ ያልተመቻቸው ይሄንን ሐሳብ የማይደግፉ ይሆኑና ጉዳዩን በብዙ ጊዜ ከሌሎች ጋር ለማየት ወይም በህግ ብቻ ቶሎ አስራን እንወጣለን ብለው አናመልጣለን ብለው ያሰቡ ኢትዮጵያን አስረው እንደዚሁም ደግሞ የሌሎችን ማለት ከጸጥታው ምክር ቤት ከመናመን ከዓለም አቀፎች ሞር እንዲገባበት ደግሞ የሚፈልጉበት ሂደት የግብጾች መጥቷል ስለዚህ በዚህ ምክንያት ተለያይተዋል የልይታቸውን ሂደት ግን በተመለከተ በተወሰነ ደረጃ ከጋዜጠኞቹ ከራሳቸው እንድንሰማ በጣም አጭር የሆነች ቪዲዮ አለች እሷን ላሳያችሁ ወይም ልተርጉምላችሁ من القاهرة محمد الحمراوي ومن الخرطوم أحمد العرب وينضم إلينا مراسلها الغد من القاهرة محمد الحمراوي ومن الخرطوم أحمد العربي صباح الخير عليكم أبدأ معك أحمد أين تكمن المشكلة أين يكمن الخلاف وهل بذلك انتهت المفاوضات أم أرجعت إنجديه من دنة تشجروا من دنة يتفترون أجر أن ሁለት ጋዜጠኞች አሉ የሱዳንና የግብጽ እና ምንድነው የተፈጠረው ነገር ማለት በዚህ ውይይት ላይ ጉዳዮች የመጨረሻ ነጥብ እንዳይደርሱ አሁን ሆኗል ስለዚህ ይሄ ነገር ኦሬዲ ተነግሯል ስለዚህ ምንድነው የተፈጠረው ነገር ንገሩን ይያላቸው ነው حتى الان السودان ما زال متمسكا بعمليه التفاوض تحت مظله الاتحاد الافريقي لكن التفاوض الذي يفضي الى حل ونتيجه وفق بيان وزاره الري وتصريح لوزير الري السوداني ان السودان لا يريد التفاوض بلا نهايه لحول سد النهضه ويريد تامين منشاته المائيه في البلد በሱዳን በኩል ያለው አቋም አሁንም በውሃው አመጣጥ ሂደት ላይ ማንኛውም ከ ውሃው ቀጥሎ ባሉት ስራዎች ላይ የተለያዩ ግድቦች ላይ ችግር እንዳይደርስ በመብራቱ ላይ በመሳሰሉት ችግር እንዳይደርስበት የሚያስችለው የሆነ ስምምነትን ለማድረግ የሄደበት ያለውን ሁኔታ ቀጥሏል ነው ሚለን والتي لا تبعد كثيرا عن بحيره ولا عن سد النهضه الخلاف يكمن وفق وزاره الري السودانيه حول بتليم يهداسيو قدب الناس روسيرس ميلوت عند بتام
كهداسيو قدب جاي كربي هنا انتن الله شو ليلا قدب الله شو سلذي يانن قدب السرارون هيدتون يوها متأتو هيدت لي بتعم بزوك متى لفت ربني ميتشل شجرة لي مساس سلوت بلو سلم يسبو كذا جابت عزان وفرحت الشوما الخروج بطريقة جديدة لعملية التفاوض. السودان كان يرغب في أن يعطى الخبراء والمراقبين دورا في عملية التفاوض. سلازي بزيه يسمنة هيدت يسودان أقام بزو يهونا حسابوشن من نوسدو لمدك الله شونا يا هداسيم قدبونا يا قدبوش عينت لاي بتعم وقتو يالله شو سوتش يوها الله كاكا كون هيدت بتملكتا إيايو اندزي درج اندزي درج بلو من ناجر ميتشلو وقتو يالله شو يا مهندسنا وقت لالله شو سوتش مور يبلتا الدل النست كباله الجوش يلك نو يميلوت مالتنا هي which is كايتوبيا استساسر بقر بتعم يميهد مالتنا أن يلعبوا دورا مثلا مسهلين لعملية التفاوض والخروج بهذه الطريقة وحصر النقاط الخلافية فقط والتفاوض على هذه الطريقة وإكمال المفاوضات مع بين وزراء الري. لكن وفق البيان الأخير الصادر أن هذه الجولة قد فشلت وقد لحقت بالجولة أنا يهننم يمي مثلنا بزي قد دايلاي بتعم ميات أبكي هنا كهيدن بسودان بكل كوها نارشا منسترا يهن نقر تناقروال ويمي مثلو منسترا منسترو سلازي يهنن قد داي بما قربات شو إثيوبيا أن سودان قبس اغن سبال لك راس وانو يالي اللو قبس اوش بنقرات شلاي اندتا بالو زي ماندان دو چاچو يتاكسات شوتنو አጋጣሚውን ይሄን ተጠቅመው ያሁን ያለው ችግር ምናልባት የሆነ ነገር ይመጣል ብለው አድቫንቴጅ ለመውሰድም ሊሆን ይችላል ብዬ ፈራለሁ። ምክንያቱም የሆነ ግርግር እንዳልነው ለሌባይ መቻል ስለዚህ በዚህ ግርግር ወቅት ሊፈጠር የሚችለው ነገር ምን እንደሆነ አላውቅም ብላ ይሄንን የውይይቱን ሂደት የተወሰነ የማጣመም ነገር ሊኖር ይችላል ብዬ ፈራለሁ። السابقة والتي كانت قد فشلت بسبب دفع إثيوبيا مقترحات خارج نطاق عملية ملء وتشغيل سد النهضة، لذلك هذه الجولة أعلن عنها الفشل وتتجه كذي بفيت يا إثيوبيا نبرة سيوك سوي نبرة وهون مسو يعني نسبو يعمل على المكناتهم سودان عينه وكجبس وشجع I think بتعم هون ميورة سودان إن جبس سودان إن إثيوبيا عند لا هنا وجبس لا بتشان دونشنو بعتك على عالم يا ورالو السوغن يدورو نسبو إثيوبيا بفيت باكر ربع شو عدي ساجندا عند تلاقي ينه هلو هون دعمو الزيم لاي قدامنا إن جرم السوغن ويتاتشن ويتو تبلش طال ويمقومو عالينا الدول الآن إلى رفع تقاريرها إلى الاتحاد الإفريقي عن الجولة الحالية وما الذي حدث فيها. الخلاف كان في بداية هذه الجولة وفق مصادر خاصة لقناة الغد أن الخلاف كان قد بدأ حول إشراك المراقبين والخبراء. أثيوبيا مثلا كانت قد تصر على أن يكون الشراكة فقط ل الخبراء ومصر نعم. والسودان من ناحية طيب أحمد وضحت هذه النقطة أنتقل إلى محمد الحمراوي نعم يانك أم بيهون أو هي سوداني ينتن على تم تشنيم يا سوداني وجازيت أنيا بوهلا يا جبسو جازيت أنيا بدم بنو من نجارو كونجو أرجونو هي ناو يا إثيوبيا مور يا بالمويا وشونو لينجرون ميجباو يا وها أو تعطلة الجباب لعدل شجرات شو سون بتملك هذا سلازي لمراقب مالت لتعذابي وشنا اندازيوم دقمو لبالمويا وش يبلت أدلي ستنو يا إثيوبيا አቋም ስለዚህ ይሄም ነው ትክክለኛው ማለት እነሱም የአፍሪካን ችግር ያቃሉ የአፍሪካን የውሃም ሁኔታ አመጣጡን አካይዱን ያቃሉ እነዛኛዎቹ ግን በምንድን ነው የሚያስቡት ነው ምንም ሊያቆታ ይችላል የአፍሪካው ደዳ مستقبلا نعم محمد كيف تترقب القاهرة هذه الخطوة يعني يفترض بأنه مشاركة اللجان الفنية أو القانونية أو أي لجان في عملية التفاوض كانت مدرجة في اتفاق المبادئ في 2015 الآن كيف تترقب القاهرة وما هي الخيارات؟ بتعم تورط إياكين يتأيك أو يا جازيت أنيو بهولت شيء عصر مست يسمى النت هدات لايك تسمى رباتش أو قداوش عنده يا هداسيو قدب يا أسرار هداتن بتملكته بالمويوش
ግድቦች ላይ እውቀት ያላቸው ሰዎች የበለጠ ጉዳዩን እንዲመሩትና በደንብ እንዲያስኬዱት የሚል ተቀምጧል። ስለዚህ ያንን ነው አሁን እየተስማሙ ያሉትና ግብጽም ኢትዮጵያም ይጠይቁት ያንን ነው። እንደዚሁም ደግሞ ሙራቅ የሚላቸው እነዚህ ተቆጣጣሪዎች ናቸው። ተቆጣጣሪዎች ወይም ታዛቢ የሚባሉት እነሱም የአፍሪካው ሞር የበለጠ ድል ይሰጣቸው ነው የተባለውና ለማንኛውም ግብጽ እንዴት ታያዋለች ይሄንን እይታ ነው ሚለው። يعني محمود في هذه المرة ورغم يعني تعدد المرات والاجتماعات التي حدث فيها فشل فيما يتعلق بمفاوضات سد النهضة الإثيوبي، لكن هذه المرة هناك أمر مختلف يتعلق بوجود خلاف وجهات النظر ما بين مصر والسودان، وهذا الأمر هنا سونا يا منو من دني على يا هونون يا إثيوبيا ليونت كجبس غارب شادر لم يمنوسدو የሱዳንና የግብጽም እይታ ተለያይቷል። ያ ማለት ግብጽና ኢትዮጵያ ናቸው አሁን ልዩነት ያመጡት፣ ሱዳንና ኢትዮጵያ ግን አንድ ላይ ናቸው። ስለዚህ አሁን ሱዳን ከኢትዮጵያም በዚህ ጉዳይ ላይ የሐሳብ ልዩነት አላት። ሞር ወይም ብዙዎች የአፍሪካና ከአፍሪካ ጋራ በጣም እውቀቱ ያላቸው የግድቦች ባለሙያዎች ነው ሞር ሊሳተፉ የሚገባው የሚል አቋም አላቸው። يتعلق بمسألة عمل الخبراء في هذه الجولة من المفاوضات. السودان وفقا للدكتور علاء الظواهري عضو اللجنة الفنية لهذه المفاوضات من مصر كشف عن وجود خلاف ما بين مصر وإثيوبيا والسودان بشأن عمل الخبراء. السودان أكدت أو شددت على ضرورة أن يكون هناك توسع ودور كبير للخبراء في هذه الجولة من المفاوضات يصل إلى حل إلى حد إدارة በአለ አልዛዋሂር የሚባለው አንድ የሱዳን የግብጽ ተወያይ ከሆነው አንዱ ጉዳዩን በደንብ አድርጎ ግልጽ አድርጎታል አለ። የሱዳኖችና የኢትዮጵያኖች እይታ በህዳሴው ግድብ ላይ ባለሙያዎች የበለጠ ሀሳባቸው ተቀባይነት እንዲኖረው እና በዚህ ውይይት ሂደት ላይ ተጽዕኖ ሞር የነሱ ተጽዕኖ ከፍ እንዲል ትፈልጋለች ኢትዮጵያም ሆኑ ሱዳኖች ማለት ነው። ግን በተቃራኒው ምንድነው እሱ በተቃራኒው ግብጽ ግን ያንን አይደለም የምትፈልገው። الجلسات وطرح الحلول وكذلك إعادة الصياغات، ووفقا للمصدر فإن إثيوبيا شاركت السودان في هذا الأمر، لكن مصر اشترطت أن يكون عمل الخبراء كما هو الحال بالنسبة لعمل المراقبين، وألا يختلف الأمر بالنسبة لعمل الخبراء عن عمل المراقبين. السودان قالت إن الخبراء يمكنهم أن يكون لهم دور أكبر بعيدا عن የግብጽ እይታ ምንድነው? የባለሙያዎቹ እይታ ልክ ከባለ ህግ ጋር ያለው አይነት እኩል እንዲሆንና ብዙም ተሳታፊ እንዳይሆኑ በዛ ላይ ብዙ አስተያየት እንዳይሰጡ ትፈልጋለች። ለምን እንደፈለገች ረሃብ አለ ምናምን እያለች ከዚህ በፊት የምትዘፍነውን ዘፈን እንድትቀጥልበት ማለት ነው። ግን አዋቂዎች ከሆኑ ግን አይ ረሃብ ወይም ድርቅ ይመጣል ምናምን የምትዩ ውሸትሽን ነው ምናምን ሊሏት ነው ማለት ነው። ስለዚህ ያንን አትፈልግም ግብጽ። ስለዚህ የታዛቢ አይነት እይታ እንዲኖራቸው ልክ እንደ ታዛቢዎቹ አርፎ ቁጭ እንዲሉ ነው ግብጽ የምትፈልገው። ይሄ የሚገርም ፍላጎት ነው። አን ዶር አል ሙራቂቢን ወአን አል ኹባራ تم تعيينهم من جانب الاتحاد الافريقي الذي تتم المفاوضات تحت رعايته، لكن مصر قالت ايضا انه يمكن يعني الاستناد لراي الخبراء والمراقبين فيما يتعلق بالصياغات النهائيه، وان يكون راي ربما راي استشاري في هذا الامر بعيدا عن ان يكون الدور الاكبر يتعلق بالتعديل واعاده الصياغات، والا يتم طرح هذا الامر من جانب الخبراء. እና ግብጾች እስካሁን ድረስ የሄዱበት ከነበረው አካሄድ እነሱ ከወሰኗቸው እና ያስቀምጧቸውን አንዳንድ ኢትዮጵያ ላይ እንደ መያዣ ያስቀመጡትን ህግጋቶች ምናምን የማስተካከል መብት እንዳይኖራቸው እና በመጨረሻ ላይ በምንወስናቸው የውሳኔ አቅጣጫዎች ላይ እነዚህ ባለሙያ ተብለው የተሰየሙት ሰዎች ምንም አይነት እጅ እንዳይኖራቸው የሚመስል አይነት አካሄድ ነው ግብጽ የምትፈልገው። ምክንያቱም ባለሙያዎች ጉዳዩ ውስጥ ከገቡበት ቀደም እንዳልኳችሁ በትክክል በእውቀት ስለሚሄዱ
እሷ ረሃብ ይመጣል ስትል አይሰማትም ወይም ውሃው ይሄን ያህል ቢጠራቀም በዚህ ጊዜ አይጎዳም ብለው ነው ሐሳብ ሊሰጡ የሚችሉት ብላ ትፈራለች። ይሄንን ደግሞ መወሰን የሚችለው በትክክሉ ከታየ ባለሙያ ነው። እሷ ባለሙያ ትሸሻለች፣ ኢትዮጵያና ሱዳን ደግሞ አይ ባለሙያዎች ናቸው መፍረድ ያለባቸው ሞር እነሱ ናቸው እንደውም ጉዳዩ ላይ ገብተው ይሄን ያህል ጊዜ ብለው መወሰን ያለባቸው ነው የሚሉት። وأن يتم الاكتفاء فقط بدور كالمراقبين من الولايات المتحدة الأمريكية والاتحاد الأوروبي كذلك أيضا كان نا مور أهون دتكسو الاتحاد الأوروبي نا أمريكي مالت يا أمريكا ونا يا يوروبو نسو مور الجندي نوراتشو የጸጥታው ምክር ቤት የተባበሩት መንግስታት የመሳሰሉት እነዚህ ማለት የዓለም አቀፉ ያው በደንብ ሎቢው ላይ እዛ ስለከተከተች እዚህ ላይ አምጥታቸው እኛንም እንዲከተክቱን ወይም ደግሞ ሐሳባቸውን እንዲያስገቡብን ትፈልጋለች። ኢትዮጵያ ይህንን አትፈልግም። ስለዚህ የአፍሪካው ባለሙያዎች ስለ ግድብ በደንብ የሚያውቁ የአካባቢውን የአየሩን የምኑን በደንብ የሚያውቁ የሆኑ ሰዎች እነሱ ይፍረዱን ያለች ነው ኢትዮጵያም ሆኑ ሱዳኖች። ስለዚህ ጥሩ አቋም ነው። هناك مصر اشترطت بان يتم العمل من خلال جوله المفاوضات الجديده على اساس ما تم الانتهاء اليه في 28 من اغسطس الماضي وهو ما رفضته السودان ايضا وقالت انه لن يتم الدخول في مفاوضات جديده دون ان يكون هناك منهجيه جديده في المفاوضات لذلك فشلت هذه الجوله من المفاوضات. ሌላው ግብጽ ከዚህ በፊት የነበሩ እና ያልተስማሙባቸው የነበሩትን አጀንዳዎች ሰባ መጣ በዛ እንደ አዲስ እንስማማ የሚል ሐሳብ አቀረበች። ሱዳን ከዚህ በኋላ አዲስ አጀንዳ አንቀበልም፣ አሁን መጀመሪያ ለንስማማ የሚገባው ማን ነው ጉዳዩን የሚወስነው ነው። ስለዚህ የሚወስኑት መሆን ያለባቸው ደግሞ ባለሙያዎች ናቸው የሚለው ላይ እንቃርገው ይዘዋል። በጣም አሪፍ ይመስለኛል ሱዳንና ኢትዮጵያ በዚህ ጉዳይ ላይ መስማማታቸው ግብጽን የተወሰነ ጫና ያሳደረባታል ብያምናለሁ። وضعت وتم اعاده الامر مره اخرى الى الاتحاد الافريقي ليرى كيف يتم تنفيذ ما تم التواصل اليه في 26 من يونيو وال21 من يوليو الماضيين. شكرا جزيلا. شكرا محمد. በአጠቃላይ እንግዲህ እነሱ ከዚህ በፊት የተፈራረሙባቸው የአሜሪካኑን የምናምኑን ሁሉ አሰባስቦ በተለይ በህግ በምናምን ጉዳይ ኢትዮጵያን ማሰሪያ ነው ብለው የሚያስቧቸውን ህግጋቶች እንዳለ እንደወረደ እንዲያጸድቁላቸው ነው የሚመኙት። እንትኖች የግብጾቹ አካሄድ እንደዛ ነው። ነገር ግን የኢትዮጵያና እንደዚሁም የሱዳን አካሄድ በጣም በተስማማ መልኩ ከ ህዳሴው ግድብ ጋር በተያያዘ ብዙ የሆነ አስተያየት ሊኖረው የሚገባው ባለሙያዎቹ ናቸው ብለዋል። ይሄ በጣም ቆንጆ ሐሳብ ነው። አህመድ አልሐምራዊ مراسلنا من القاهرة ومن الخرطوم احمد العربي شكرا جزيلا لكما. ኦኬ እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ የዛሬውን ያሁኑን ፕሮግራም በዚህ ያበቃሁኝ። በቀጥታ ከዚህ ሰዓት በኋላ 2 ሰዓት ወይም ልክ በአሜሪካው አቆጣጠር ልክ 2 ሰዓት ላይ ከአሜሪካው የዶናልድ ትራምፕና የጆ ባይደን የሁለቱ ፕሬዝዳንሻል ወይም ለፕሬዝዳንትነት እያደረጉ ያሉት ሩጫ በጣም ኃይለኛ የሆነ ስታክት ሞታል ማለት መድረክ አንድ ቦታ ድርቅ ብሏል። ለምን እንደዚሁም ደግሞ ማን ነው የሚጠበቀው በትክክል ማን ነው ሊያልፍ የሚችለው እንደዚሁም ደግሞ ባያልፍስ ማለት እንደ ሪፐብሊካን ሴኔተርስ የሚባሉ አሉ ሌላም ጉዳዮች ላይ የሚሮጡ ሰዎች አሉና በዛ ጉዳይ ላይ ለምሳሌ አንዳንድ ቦታ ላይ ሪፐብሊካን የሚባሉ ታሸንፈዋል አንዳንድ ቦታ ላይ ደግሞ ዲሞክራቶች አሸንፈዋል። ስለዚህ የአሜሪካው እንዳለ ፖለቲካ አሁን በተለይ እኛ ኢትዮጵያ ላይ ካለንባቸው የፖለቲካ ሂደቶች አኳያ ምን ሊያመጣ ይችላል? ምንስ ተጽዕኖ አለው? እንደገና ደግሞ አሁንስ ያለው የአሜሪካው የድምጽ ጉዳይ ለምን ይፋ መውጣት አልቻለም? እስካሁን ሌላ ጊዜ በሁለት ቀን በሶስት ቀን ውስጥ ቶሎ ይታወቅ ነበር። አሁን ግን 264 ለ214 ድርቅ ብሎ ተቀምጧል። እና ይሄን ያደረገው ማን ነው? ከዚህ በኋላስ ምን አለ? እንደዚሁም በተለያዩ ለምሳሌ አሪዞና ምናም ይባሉ የተለያዩ የአሜሪካ ክልሎች ላይ ሰልፎች አሉ፣ ሰዎች የታሰሩም አሉ፣ አንዳንድ ውጥረቶች አሉ። በአሜሪካው ሂደት ላይ የትራምፕ ሰዎች ከተሸነፈ እንዲናረጋለን የሚል ዛቻ አለ።
አጠቃላይ አየሩ ጥሩ አይደለም አሜሪካ ላይ ያለው በዚህ በመርጫው ጋር ተያይዞ ስለዚህ ከዚህ ጉዳይ ጋር በተያያዘ አንድ ዶክተር ዮናስ የተባሉ በዚህ ጉዳይ ላይ በአሜሪካው በጣም ብዙ ልምዱና እውቀቱ ያላቸውን ሰው ጋብዤላችኋለሁ ልክ በአሜሪካው በዋሽንግተን ዲሲ አቆጣጠር 2 ሰዓት ላይ እንገናኝ አሁን በእኛ አቆጣጠር 12 ሰዓት ላይ 12:20 ነው ስለዚህ ከአንድ ሰዓት ከ40 ደቂቃ በቀጥታ እንገናኛለን ከእኛ ጋር ዚ ሶላት ወይም ጁማዓ ሶላት አለ ከዛ ስግደት በኋላ በቀጥታ ምን ገባ ይሆናል ጠብቁን ኢንሻአላህ እስከዛው አገራችንን አላህ ሰላም ያርግልን እናንተንም እንደዛው በእያላችሁበት ሰላም ያርጋችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ሼር ማድረጉንና ሰብስክራይብ እንዲሁም ሐሳቦቻችሁን መስጠታችሁን አትዘንጉ በማንኛውም ሁኔታ ቀደም ባልኩት ሁኔታ ከተለያዩ ምናልባት ሊያሰጉን ሊያስፈሩን ከሚችሉ ነገሮች በሐቅ በትክክለኛው ከሚነገሩን ዜናዎችና ከመናምናቸው ምንጮች ላይ ሞር እንንጠልጠል ከዛ ሁሉ ደግሞ የበለጠ ዱዓችንን ጸሎታችንን በእያለንበት እንቀጥል አላህ ሁሌም ሰላም ያድርገን ዓለምን በሙሉ አላህ ሰላም ያምጣለት ወሰላሙ አለይኩም ወራህመቱላሂ ወበረካቱ ያ አላህ ሰላም ዝነቱና በረከቱ ለሁላችሁም ይሁን